አሰን ነስረላን የገደለች እስራኤል የአያሲኗዋርን ያጠፋች እስራኤል አሁን ከተሾሙ እንኳን አንድ ቀን ያልሞላቸውን ናኢም ቃሲምን ስለ መግደል ዝተዋል ሂዝቦላን ከመሠረቱ ጠንቅቀው የሚያውቁት ላለፉት ሰላሳ ዓመታት የታመኑት ምክትል መሪ ናኢም ቃሲም ሂዝቦላን ለመምራት በእስራኤል የተዘረጋውን ሰይፍ ጨብጠዋል ነስረላን ለመተካት እጩ የነበሩት ሰይፈዲን በደቡባዊ ሊባኖስ የገደለችው እስራኤል ከገጠመችው ጦርነት ባሻገር ጠላቴ ለምትላቸው የ ማስንና የሂዝቦላን መሪዎች ከዚህ ቀደም ስትገድል ብትቆይም አሁን ከተያያዘችው ተልኮ አንጻር እስራኤል መሪዎችን በማጥፋት የተሳካላት መስሏል ከሂትለር እልቂት በኋላ አለም በጤናማ አይን አይመለከተንም ብለው የሚያስቡት እስራኤላውያን የደህንነት ጥያቄያችንን ይመልሳል የሚሉትን ግለሰብ መሪ አድርገው ይመርጣሉ ለዚህም ነው በአንድ ወቅት በቅጽል ስማቸው የደህንነት ሰው ሚስተር ሴኪሪቲ ቤንያሚን ኔታንያሁ ላይ የታመኑት የቢቢ ካቢኔ የጦሩ ሰው ጋላንት ደግሞ እስራኤል በጠላቶቿ ላይ ክንዷን እንድታበረታ ከፊት የቆሙ ሰው ናቸው በሰባት አቅጣጫዎች ጦር የሰበቁ ጠላቶቻችን አይተኙም እኛማና እናንቀላፋም የሚሉት የጦሩ ፊት አውራሪ ዮሀፍ ጋላንት ሂዝቦላ የመረጣቸውን የፖለቲካና የጦር ሰው ናኢም ቃሲም ብዙ አይቆዩም ሲሉ ተናግረዋል ሻቫቴምራይቴምታ አትከፎት ሻኢራኒም ተክፎ ታኑ ልፍነይ ዝማን ההתקפות האלה היו אגרסיביות, אבל ההתקפות האלה נכשלו כי הן לא היו התקפות מדויקות. חיל האוויר לא נפגע, כל המסלולים. የቀደምት ልምዳቸውን የተማመኑት ጋላንት እስራኤል እንደለመደችው ሂዝቦላን መሪ አልባ ታደርገዋለች ሲሉ ዝተዋል በደቡባዊ እስራኤል የሚገኙት ወታደራዊ ኃይልን የጎበኙት ጋላንት እስራኤልን ለማጥቃት ሂዝቦላ የተኮሳቸው መሳሪያዎች በአብዛኛው በእስራኤል ዘመናዊ ጦር ተመክተዋል ሲሉ ተናግረዋል የሂዝቦላ የሮኬት ክምችት ተዳክሟል የሚሉት ጋላንት ቢበዛ ሂዝቦላ የቀረው ሀያ በመቶ የሮኬት አቅም ነው ሲሉ አክሏል በቀጠናው ያሉ ተንታኞች በበኩላ ቸው ሂዝቦላ ከጥቅምት 7 2023 የሐማስ ጥቃት በፊት 150 ሮኬቶች እንዳለው ሲናገሩ በቁጥር የማይታወቁ ጸረ አውሮፕላን ጸረ ታንክና ዘመን የባለስቲክ ሚሳኤሎችን ስለመታጠቁ ይጠቅሳሉ በእርግጥ ሂዝቦላ ምን ያህል አቅሙን በእስራኤል ጦርነት ላይ እንደተጠቀመ ባይገለጽም የሂዝቦላ ጥቃት የፈጠረው ፍርሃት የእስራኤል ባለስልጣናት የደህንነት ጉዳዮችንና ወሳኝ ስብሰባዎችን ሳይቀር ሚስጥራዊ እንዲያደርግ አስገድዷቸዋል አሁንም የቀጠለው የሂዝቦላ ጥቃት በእስራኤል ደቡባዊ ከተሞች ላይ 60 ሮኬቶችን ስለመተኮሱ ጀሩሳሌም ፖስት አስነብቧል በደቡባዊ ሊባኖስ የተወለዱት ከሊባኖስ ዩኒቨርሲቲ በኬሚስትሪ የተመረቁት የአንድ ወቅት የኬሚስትሪ ትምህርት መምህሩ ናኢም ቃሲም በፈረንጆቹ አጣጠር በ1974 በተመሰረተው የሊባኖስ ሺያ አማል ንቅናቄ ውስጥ ንቁ ተሳትፎን ያደረጉ ስለመሆናቸው የታሪክ ማህደራቸው ያስረዳል ኋላ ላይ የሂዝቦላ መስራች አባል ሆነው በ1982 ቡድኑን የተቀላቀሉት ቃሲም የካርኒጌ የመካከለኛው ምስራቅ ማዕከል ምርምር ተቋም ባልደረባ የሆኑት ሞሃናድ ሐጂ አሊ ሲገልጿቸው በሐሰን ነስረላ ለዘመናት የተሸፈኑ ቢመስልም ናይም ቃሲም ከነስረላ ያልተናነሱ ጠንካራና በእስራኤል የበቀል እርምጃን ከማጋጋል ወደ ኋላ የሚሉ አለመሆናቸውን ይገልጻል የእስራኤል መንግስት ባወጣው መግለጫ አዲሱ የሂዝቦላ መሪ የነስራላ ና የሰይፈዲን እጣ ሊገጥማቸው እንደሚችል ቢዝትም መዘዙ ግን ከኢራን በኩል በቀላሉ የሚታይ አለመሆኑን ገማች አያሻውም በኢራን ውስጥ እንደሚገኙ የሚነገርላቸው ናኢም ቃሲም እስራኤል በማትደርስበት ቦታ መሸሸጋቸው ይነገራል ከፍራንስ 24 የዜና ጣቢያ ጋር ቆይታ ያደረጉት የሊባኖስ ከፍተኛ ተንታኝ ዴቪድ ውድ ሂዝቦላ ናኢም ቃሲምን መምረጡ ለፓርቲና ለጦሩ ተራማጅና መልካም ምርጫ መሆኑን አንስተዋል እንደማስበው ናይም ቃሲም ለህዝቦላ ተራማጅና ተጠባቂ ጥሩ ምርጫ ነው ብዬ አስባለሁ ለሶስት አስርተ ዓመታት በምክትል መሪነት ያገለግልና ከፓርቲው ምስረታ ጀምሮ ቀድሞ የነበረ ሰው ነው ከህዝቦላ ደጋፊዎች ባሻገርም በመለ ሊባኖስና በዓለም አቀፍ ማህበረሰብ ዘንድ ተዋቂ የሆነ ሰው ነው በህዝቦላህ ቁልፍ የጦር ውሳኔና Had um, we also know that with uh, someone like him, he's very well known not just to hezbollah's supporters, but a well-known figure in lebanon and also to the international community. also, as you point out, uh, he's not nasrallah. i mean, they're incredibly big shoes to fill. nasrallah was someone who was very charismatic and deeply involved in military strategy. naim asim has been always considered more of a spiritual leader for the party. የሂዝቦላ መሪዎች ድንቅ የዲፕሎማሲ ሰው እንደሆኑ የሚነገርላቸው ናኢም ቃሲም ሂዝቦላ ከእስራኤል ጋር በገባው ጦርነት እሳትም ውሃም መሆን እንደሚችሉ በሚያደርጓቸው ንግግሮች ይደመጣሉ ለሂዝቦላ እና ለሊባኖስ ሰላም ሲሉ ዲፕሎማሲያዊ ጥረቶችን ሲያደርጉ የነበሩት የአሁኑ የሂዝቦላ መሪ ቃሲም ለጦርነቱ መፍትሄ ድርድር ቀዳሚ ቢሆንም እንደ እስራኤል ፍላጎት ጦርነቱን መቀጠል እንደሚችሉ ከሳምንታት በፊት በሰጡት መግለጫ ተናግረዋል ፍና ስሉን ሲስ ፋ የጦርነቱ መፍትሄ የተኩስ ቁም ድርድርና ውሳኔው ነው ይህን የምንለው ደካማ ሆነን አይደለም እስራኤሎች ጦርነቱን ከቀጠሉ እኛምንስቀጥላለን ን ዋር በአሜሪካ የአሸባሪነት መዝገብ ውስጥ ስማቸው የሰፈረው የሂዝቦላው መሪ ቃሲም መመረጥ ላይ የኢራን ቀጥተኛ ተሳትፎ ስለመኖሩ ባይነገርም የሂዝቦላ የመርጫ ሂደት ውስጥ ግን ፈላጭ ቆራጭ ስለመሆኗ ተንታኞች ገምተዋል ሂዝቦላ የሹራ ካውንስል ውስጥ ምን ያህል የአባላት ድምፅ ለተመራጭነት እንዳበቃቸው የታወቀ ነገር የለም የሚለው የኒውዮርክ ታይምስ ዘገባ የ ድ አመቱ ታማኝ የሂዝቦላ ምክትል አለቃ ለአለቅነት መንበሩ ካላቸው በቂ ልምድ አንጻር ድምፅ እንዲያገኙ አግዘ ያግዟቸዋል ሲል አትቷል ምንም እንኳን በዓለም አቀፍ ተቋማትና ሀገራት በሽብርተኛ ኮሮጆ ውስጥ ስሙ የሚገኘው ሂዝቦላ የታጠቃቸው መሳሪያዎችና በሊባኖስ ውስጥ ያለው አደረጃጀት ቀላል አይገመቴ ቡድን እንደሆነ በቂ ማሳያዎች አሉ ሂዝቦላ የፈጠረው አደረጃጀትና የጦር አቅም የሂዝቦላ መሪዎች መገደል ቡድኑን አያዳክምም የሚሉት ተንታኞች ሂዝቦላ ያለውን አቅም እንደ ሀገር መመልከት እንደሚገባ ይናገራሉ በእስራኤል የአየርና የመሬት ጥቃት በርካታ የጦር መሳሪያና አቅሙን እያጣ የሚገኘው የሂዝቦላ ሰራዊት ከማጥ ውስጥ ማውጣት የሚጠበቅባቸው አዲሱ ተመራጭ ሂዝቦላ ምናልባት የእስራኤልን ጦር መመከት ወደሚችል ቁመና እስኪገባ ድረስ ሊፈተኑ እንደሚችሉ ዘገባዎች አመላክተዋል ከሳምንታት በፊት አልቃድር አልሐሰን የፋይናንስ ተቋማትን ጨምሮ ገቢ ማግኛ መሰረተ ልማቶች ላይ ሰፊ የአየር ጥቃት የሰነዘረችው እስራኤል የድርጅቶቹን የፋይናንስ መዝገብ ማናጋቷን የሚገልጹ መረጃዎች ተሰምተዋል ለዚህ መረጃ አስረጅነት አንዳንድ የሂዝቦላ ወታደሮች የደሞዝ ጥያቄን ማንሳታቸውን ተከትሎ ነው በደቡብ ሊባኖስ ድንበር አቅራቢያ የሰለጠነ የምድር ወታደሯን በሌላ ወታደራዊ ክፍለ ጦር እየተካች የምትገኘው እስራኤል ከሂዝቦላ ጋር የሚደረገውን ጦርነት ለመቋጨት እየመከረች እንደምትገኝ ተሰምቷል የስትራቴጂክ ጉዳዮች ሚስተር ሮር ደርመር የሚመራ ቡድን እስራኤል በሂዝቦላ ላይ ያገኘችውን ድል ተጠቅማ እንዴት ግጭቱን ልታስቆም ትችላለች በሚለው ዙሪያ እቅድ ማቅረባ እንደሚኖራቸው ተሰምቷል በእቅዱ ዙሪያ ኔታንያሁን ጨምሮ የሞሳድ መሪ የእስራኤል ጦር ሚኒስቴሮች መምከራቸው ተዘግቧል የቀረበው ቅድ በስልሳ ቀናት እስራኤል ከሂዝቦላ ጋር የገባቸውን ጦርነት እንዲያበቃ የተኩስ አቁም እንዲደረግ የሂዝቦላ ወታደሮች ከላታኒ ወንዝ ባሻገር ለቀው እንዲወጡ የሚጠይቅ ስለመሆኑ ዘገባዎች አመላክተዋል እስካሁን በእቅዱ ዙሪያ ኔታንያሁን ጨምሮ ሌሎች የደህንነት ሰዎች ስለመቀበላቸው የተነገረ ነገር የለም በተያያዘ ዜና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ማክሰኞ ማታ አሜሪካው ፕሬዚዳንት የተላኩ በመካከለኛው ምስራቅ የሚሰሩ ሎኮችን ጦርነቱ በሚያበቃበት ዙሪያ እቅድ ስለማቅረባቸው መረጃዎች አመላክተዋል